ትንደግ። የስፖርት ዘገባ ስፖንሰር ህብረት ባንክን እናመሰግናለን። በሴቶች የ2020 ኦሎምፒክ የማጣሪያ ጨዋታ በአዲስ አበባ ስታዲየም የኡጋንዳ አቻውን ያስተናገደው የኢትዮጵያ ብሔራዊ ቡድን 3-2 በሆነ ውጤት አሸንፎ መውጣት ችሏል። ኳስን ይዞ በመጫወት የተሻሉ የነበሩት ሉሲዎቹ በግብ ላይ እና አጨራረስ ደካማ ሆነው የታዩበት 90 ደቂቃ ነበር። ኡጋንዳዎች በመልሶ ማጥቃት እድሎችን ለመፍጠር ሙከራም አድርገዋል። የኢትዮጵያ ብሔራዊ ቡድን ናሙኪሳ አይሻ በራሷ ላይ አስቆጠረችው፣ እንዲሁም ሎዛ በራና ሰርካዲስ ጉታ ባስቆጠራቸው ግቦች እስከ 88ኛው ደቂቃ ድረስ 3-0 የመሩ ሲሆን ታሪኳ ዳቢሶ በራሷ ላይ ባስቆጠረችውና እንዲሁም በአንድ ደቂቃ ልዩነት ሀሲፋ ናሱና የዩጋንዳን ሁለተኛ ጎል አስቆጥራ ጨዋታው 3-2 በሆነ ውጤት ተጠናቋል። የፊታችን አርብ በፊሊፕ ኦሚዲ ስታዲየም የመልስ ጨዋታ የሚደረግ ሲሆን ከጨዋታ በኋላም አሰልጣኞቹ ስለ ጨዋታውና ስለ መልሱ ግጥሚያ አስተያየታቸውን ሰጥተዋል። አርባ አምስት ደቂቃ ቡድናችን በጣም የተሻለ ፐርፎርማንስ ቢያሳይም ጎሎች ላይ የተወሰኑ ድክመቶች ነበሩብን። ሁለተኛው 45 ላይ እነዛን አርመን ወደ ሜዳ ብንገባም በመጨረሻዎቹ ደቂቃዎች ላይ መጠቀም አልችልም ማለት የጨረስን አርገን ስላሰብን የመጨረሻዎቹን ደቂቃዎች ላይ ትንሽ ኮንሰንትሬሽን ያንሰን ነበር። ወደ ኡጋንዳ የምንሄደው ግን ለማሸነፍ ነው። ዊ ጎ ቱ ዩጋንዳ ቱ ዊን። It meant very important on our side. ሁለቱ ግቦች ለኛ ብዙ ትርጉም አላቸው፣ ምክንያቱም ቀላል ጨዋታ አይደለም ያደረግነው። ከዚህ በተጨማሪም ፍጹም ቅጣት መስተናል። በዚህ ሁሉ ውስጥ ግን ሁለት ግቦችን አግኝተናል። በሜዳችን የተሻለ ተጫውተን ቀጣይን ዙር እንቀላቀላለን። ያንድ ለባዶ ውጤት አላፊ አድርገናል፣ ደሞም እናደርጋለን። And one goal can make us